አሁን የመጨረሻው ላይ ነኝ ያለሁት። አሁን 11ኛውን እሰራለሁ ማለት ነው። 11ኛውን ስንሰራ ነግሬያችኋለሁ፣ የመጀመሪያውን ሁለቷን አንድ ላይ እንጠልፋለን፣ የመጨረሻው ሁለቷን አንድ ላይ እንጠልፋለን ማለት ነው። እቺን ሁለቷን አንድ ላይ እንጠልፋለን። ከዛን መጨረሻው ላይ ስንደርስም ሁለተኛውን ሁለቷን አንድ ላይ እንጠልፋለን ማለት ነው። አሁን የሚቀጥለውን 8 ዙር ነው የምንሰራው። ከዚህ በኋላ 8 ዙር ላይ ነው የምንቀንሰው ማለት ነው። የመጀመሪያው 11 ነበር። ከዚህ በኋላ ግን 90 እስከምንጨርስ ድረስ 8 ዙር እየሰራን 8ኛው ዙር ላይ የመጀመሪያውን 2 እንጠልፋለን፣ የመጨረሻውን 2 እንጠልፋለን። የሚቀጥለውን 8ኛው ዙር መቀነሻ ለስደርስ ደግሞ መጥቼ አሳያችኋለሁ ማለት ነው።